በተያዘው በጀት ዓመት የማዕድን ሀብትን በማልማት ኢትዮጵያ በዘርፉ ያላትን ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ገለጹ። የአስር ዓመት የልማት እቅድ የመጀመሪያው ምዕራፍ የመካከለኛ ጊዜ አፈጻጸምና ከ2016 እስከ 2018 ዓመተ ምህረት የሚተገበረው የሁለተኛው ምዕራፍ የመካከለኛ ጊዜ እቅድ ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በዚህ ጊዜ እንደገለጹት ኢትዮጵያ በማዕድን ዘርፍ ሰፊ ሀብት ያላት ቢሆንም የሚጠበቅበትን ያክል አልተጠቀመችበትም። ለዚህም ለዘርፉ የተሰጠው ትኩረት አናሳ መሆኑና ማዕድኖቹ በሚገኙበት አካባቢ የጸጥታና ህገወጥ የንግድ እንቅስቃሴዎች መኖራቸውን በመክንያትነት አንስተዋል። ይሄ ዘርፍ እንደ የሀገር ኢኮኖሚ ዋና አንዱ ምሰሶ እንዲሆን የታየው ራሱ ቅርብ ጊዜ ነው እና ብዙም እንደ ሀገር ትኩረት የሰጠነው አይደለም። ያው ሀገራችን ብዙ ሀብት አላት፣ መሬት ውስጥ ያለው ሀብቷ ደግሞ በጣም ብዙ ነው እና በብዙ ፐርስፔክቲቮች አውጥተን መጠቀም ያልቻለው ነው። ትኩረትም ብዙ ሰጠነዋል ማለት አይቻልም። ይህንን ካረግን በኋላ ደግሞ እንግዲህ ለመጠቀም በምንሞክረው ሂደት ባለፉት ዓመታት እንደ ሀገር ያጋጠሙ የተለያዩ ችግሮች፣ ግጭቶችና አለመረጋጋቶችና ጦርነቶች ይህን ዘርፍ እንደፈለግነው ብዙ እንዳንጠቀም አድርጎናል። ኢትዮጵያ የማዕድን ሀብቷን ለማልማት የሄደችበት ርቀት በወርቅ ላይ ትኩረት ያደረገ ነው ብለዋል። ያም ሆኖ ሀገሪቱ ፔትሮሊየም፣ የተፈጥሮ ጋዝ፣ ብረት፣ ፖታሽየም፣ ሊቲየም እና ሌሎች ያልተነኩ የከበሩ ማዕድናት እንዳላት አብራርተዋል። በዘርፉ የሀገር ውስጥና የውጭ ትላልቅ ኩባንያዎችን በስፋት በማስገባት እነዚህን ሀብቶች አልምቶ ለመጠቀም ጥረት መጀመሩን ጠቁመዋል። ማዕድን ፖታሽ አለ። በጣም በዓለም ላይ በጣም ትልቅ ሪዘርቭ የፖታሽ ሪዘርቭ ካላቸው አካባቢዎች ኢትዮጵያ አንዷ ናት። እነዚህ አሁን የዘመኑ ሚኔራልስ የሚባሉ እነ ሊቲየም እና ክሮሚየም፣ ኒኬል የሚባሉ በጣም ትልቅ የብረት ማዕድን አለን፣ የማዕድን አለን፣ ልዩ ልዩ የተከበሩ የከበሩ ማዕድናት አሉት እና ዲፔንድ እንትን የሆነ ማዕድን ብለን የያዝ ነው በአብዛኛው ወርቅ ላይ ስለሆነ ለዛውም በባህላዊ ላይ እሱ ላይ ቤዝ በማድረጋችን አካሄዱን ተገማችና በቀጥታ ትሬንዱን ጠብቆ እንዳሄድ አድርጓል። በባህላዊ በወርቅ ምርት ላይ ተንጠልጥሎ እንደ ሀገር ከዘርፍ የታሰበውን ገቢ ለማግኘት እየተካሄደበት ያለው ርቀት ለህገ ወጦችና ለምርት ጥራት ችግር መጋለጡን ገልጸዋል። በአሁኑ ወቅት 4 ፋብሪካዎች የወርቅ ምርትን በብዛት በጥራት አምርተው ለገበያ ለማቅረብ የቅድመ ዝግጅት ስራዎች እየተሰራ ሲሆን እንደ ፋብሪካ በቅርቡ ወደ ስራ ይገባል ሲሉም አክለዋል። ይህም ሀገሪቱ ከዘርፉ ለማግኘት ያቀደችውን ገቢ ለማሳደግ የተሻለ እድል እንደሚፈጥር ገልጸው በተያዘው በጀት ዓመትም ሀገሪቱ ከዘርፉ ያላትን ተጠቃሚነት ለማሳደግ በትኩረት እየተሰራ መሆኑን ተናግረዋል።